ዛሬ በኮምፒውተራችን ላይ ወሳኝ የሆኑ ፎልደሮችን ያለምንም ሶፍትዌር እንዴት መደበቅ እንደምንችል የማሳያችሁ ነው። ፎልደሮችን ለምንድን ነው የምንደብቃቸው? ለምሳሌ ከኛ ውጪ ሌሎች ሰዎች አክሰስ እንዲያደርጋቸው የምንፈልጋቸው ፋይሎች ቢኖሩ ኦር ሴንሲቲቭ የሆኑ ዶክመንቶች ቢኖሩ ሴኩርድ አድርገን ማስቀመጥ ይኖርብናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፎልደር ክሬት እናደርጋለን። ለምሳሌ ማይ ፋይልስ የሚል ፎልደር ክሬት አደረግን። ክሬት ካደረግን በኋላ የምንፈልጋቸው ዶክመንቶች ክሬት ባደረግነው ፎልደር ስር እናስቀምጣለን። ከዛ ፎልደሩ ላይ ራይት ክሊክ እናደርጋለን። ፕሮፐርቲስ ውስጥ እንገባለን። ፕሮፐርቲስ ሂድን ይሄኛውን ቦክስ ቼክ እናደርጋለን። ቼክ ካደረግን በኋላ አፕላይ ኦኬ ብለን እንወጣለን። እንደምትመለከቱት የፎልደሩን ከለር ቀይሯል፣ ደብዘዝ አድርጓል። ሙሉ በሙሉ አልደበቀም። ሙሉ በሙሉ ሃይድ ለማድረግ ፋይል ኤክስፕሎረር ላይ እንገባለን። ኦር ዊንዶውስ ባተን ፕላስ ኢ ኦር ዲስ ፒሲ ላይ እንገባለን። ፋይል ኤክስፕሎረር ላይ ከገባን በኋላ ቪው በተን ላይ አንድ ጊዜ ክሊክ እናደርጋለን። ቪው በተን ላይ ክሊክ ስናደርግ የተለያዩ አማራጮችን ሊስት ያደርግልናል። ከነኛ አማራጮች ሂድን አይተምስ እቺኛውን ቦክስ አንቼክ እናደርጋለን። አሁን ፎልደራችን ሙሉ በሙሉ ሃይድ አድርጓል ማለት ነው። ማንም ሰው ከኛ ውጪ አክሰስ ማድረግ አይችልም። መልሰን ያንን ፎልደር ለማግኘት ፋይል ኤክስፕሎረር ላይ እንገባለን። ቪው ላይ አንዴ ክሊክ እናደርጋለን። ሂድን አይተምስ ቼክ እናደርጋለን የኛውን ቦክስ። ከዛ ፎልደሩ ላይ ራይት ክሊክ እናደርጋለን። ፕሮፐርቲስ ላይ እንገባለን። ሂድን አንቼክ እናደርጋለን። ዘን አፕላይ። በዚህ መንገድ ምንም አይነት ሶፍትዌር መጫን ሳይጠበቅባችሁ መረጃዎችን ሴኩር ማድረግ ትችላላችሁ። ይሄ ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም።